ጠና ክብራትና ክብራን ተመልካቾቻችን ይህ ከኦኤምን ወደ እናንተ የምናደርሰው ልዩ ዝግጅታችን ነው መጠነኛ ቆይታ የምናደርገው የኦኤምን ዋና ስራ አስኪያጅ ጃዋር ማህመድ ጋር ነው እንግዲህ ጃዋር ሮድማፕ ወይም ደግሞ የትምህርት ፍኖተ ካርታ በአዲስ መልክ ተቀርጿል የተባለው ትናንት ሙሉ መግለጫው ተሰጥቷል ይህም ደግሞ በአብዛኛው በፊት የነበረው ተመልሶ እንደመጣ ነው ቅርታ ወይም ደግሞ ትችት እየተነሳበት ያለው እስከ ስድስተኛ ክፍል ከዛ በኋላ ስምንተኛ እና ሰባተኛ እና ስምንተኛ ከዛም በኋላ ደግሞ ከ10 እስከ አስራ ሁለት ይዘልቃል የሚል ነው ስምንት አራት የነበረው ወደ ስድስት ሁለት አራት ማለት ነው ያም በክልል ደረጃ እስከ ስድስተኛ ክፍል ፈተና ይሰጣል ስምንተኛ ደግሞ ብሔራዊ ፈተና ይኖር ና ከዘጠነኛ እስከ አስራ ሁለተኛ ደግሞ እንደዚያው ይቀጥላል አስራ ሁለተኛ ላይ ብሔራዊ ፈተናም ሊኖርም ላይኖርም ይችላል የሚል ነው የተሰጠው መግለጫ እንዴት ተረዳሁ ምን ያክል አድቫንቴጅ ያመጣል ወይም ደግሞ ወደፊት የተራመደ ፍኖተካርታ ነው ማለት ይቻላል እንግዲህ በዚህ ሀገር የትምህርት ጥራት በጣም እንደወደቀ ማወቅ ለማወቅ ብዙ የሚከብድ አይደለም ከዩኒቨርስቲ የተማሩ ልጆች ደብዳቤ እንኳን በአግባቡ የማይጽፉ በኢንጂኒሪንግ ና በሌላ ሳይንስ ተማርቀው ምንም ስራ መስራት የማይችሉ ማአት ተማሪዎች ያሉበት ሁኔታ ነው ያለው ስለዚህ የትምህርት ውድቀቱ መንስኤ ምንድ ነው የሚለውን በደም ማጣፍ ነበር ያስፈልጋል ይሄ ተሰርቷል ወይ ከዚህ ፍኖተ ካርታ ብዙ የሚታይ ነገር የለኝ አላየውም አብዛኛው የፖሊሲ ለውጥ ነው እንጂ ለምድ ነው እንደማየው የትምህርት በዚህ ፖሊሲ ከተማሩ ሰዎች ውስጥ ነኝ የትምህርት ጥራቱ የወደቀበት ምክንያት በመለስ ዜናው ጊዜ ጀምሮ የትልቁ ፎከስ ትልቁ ኤንፋሲስ የተማሪዎችን ብዛትን መጨመር ላይ ስለሆነ ትምህርት ቤቶች በብዛት ጨምሩ የተማሪዎች ጨመሩ ግን ያ ደግሞ ኳሊቲን ኮምፕሮማይዝ እያደረገ በተለይ እርዳታ ለማግኘት ሲባል የተማሪ ቁጥርን እየጨምሩ የትምህርት ቤቱን ቁጥር እየጨመሩ በዛ ገንዘብ ሲያገኙ ስለነበረ የትምህርት ጥራት በጣም በጣም የወረደበት የመምህራን ጥራት እንዲሁም የተማሪዎች ጥራት በጣም በጣም የወረደበት ሁኔታ ነው የምናየው ያን ለማሻሻል አዲስ ፍኖተ ካርታ አዲስ የትምህርት ፖሊሲ አዲስ የትምህርት አተገባብር ማዘጋጀት ተገቢ ነው አስፈላጊም ነው የምናምንበት ነው ይህ ፍኖተ ካርታ ግን ግልጽ ያልሆነ በቂ ጥናትና በቂ ውይይት ያልተካሄደበት ፍኖተ ካርታ ነው ትምህርት ዘንድር ዝም ብሎ ልጆችን የማስተማር ጉዳይ አይደለም ይህ ፍኖተ ካርታ የሚናገሩ ሰዎች እንደሚያቀርቡትም ራሱ በሀገር ግንባታ ጋር የተያያዘ ነው የሀገር ግንባታ ደግሞ ፖለቲካዊ ፕሮጀክት ነው ስለዚህ የትምህርት ፍኖተ ካርታውም ከሀገሪቷ የፖለቲካ ፍኖተ ካርታ ጋር መዋሃድ መቻል አለበት ኢትዮጵያ የኢትዮጵያ የፖለቲካ ፍኖተ ካርታ መሆን የሚችለው ህብረ ብሔራዊ ፌዴራላዊ ዲሞክራሲያዊ ስርአት መገንባት ነው ፍኖተ ካርታው ህብረ ብሔራዊ ይህንን የህብረ ብሔራዊ ፌዴራላዊ ፕሮጀክት የሚያሳካ መሆን መቻል አለበት ይህ ፍኖተ ካርታ ያን እንዲያሳካ ከተፈለገ አጥኚዎቹ ጨምሮ ከመጀመሪያው ጀምሮ አንደኛ ብቃት ያላቸው ባለሙያዎች መሆን ነበረባቸው ሁለተኛ ሀገሪቷን በሀገሪቷ ውስጥ ያሉት ብሄር ብሔረሰቦችን የተለያዩ ስቴክሆልደርስ የምንላቸውን ያሳተፈ መሆን ይገባዋል ይህን ያሳተፈ ባለመሆኑ አሁን ተድበስብሶና ተምታቶ የቀረበው ፍኖተ ካርታ ችግር የተፈጠረበት ከአጥኚዎቹ ጀምሮ እስከ ተወያዮቹ ሀገርን ሙሉ በሙሉ የሚወክሉ አለመሆናቸው ና ሀገሪቷ ከምትፈልገው የፖለቲካ ፍኖተ ካርታ ጋር የሚሳረዝ የትምህርት ፍኖተ ካርታ እንደቀረብ ነው የሚታየኝ መልካም ይህን ህብረ ብሔራዊነትን ለማጎልበት ተብሎ የሚል በመግለጫ ውስጥ አለ ከቋንቋ ጋር የተያዘ ቤት ያለውን ቋንቋ እንዲማሩ ተማሪዎች ይበረታታል ወይም ደግሞ በተጨማሪ በፍላጎታቸው እንዲወስዱ የሚል አለ ይሄ መልካም ሆኖ ሳለ የፌዴራል ቋንቋ ከሶስተኛ ክፍል ጀምሮ ይሰጣል የሚል ነው ትናንት የሰጡት ሚኒስትሩ ማለት ነው ከሶስተኛ ጀምሮ ማለት አሁን ብዙም ርከም እንዳይደረግም በትናንትናው ኦኤምን ባደረገው ዳሰሳ ወይም ደግሞ ከምሁር ጋር ባደረገው ዳሰሳ ይህን ተረድተዋል ተማሪዎች በዛ ደረጃ ከሁለት በላይ ቋንቋ መሸከም አይችሉም የሚል ነው ትንታኔ የሰጡን ዶክተር ፍርዲሳ ይህ ነገር እንዴት ይታያል ጃዋር እንግዲህ የአተገባበርና ና የህግ ጉዳዮች አሉ በኢትዮጵያ ህገ መንግስት መሰረት የመጀመሪያ ደረጃ ትምህርት ቤት ትምህርት የክልሎች ነው የፌዴራል መንግስት አቅጣጫ ከማስቀመጥ አልፎ ዲቴሎች ውስጥ የመግባት ስልጣን የለውም። ስለዚህ ተማሪዎች ምን ቋንቋን በስንተኛ ክፍል ይማሩ የክልል መንግስት ሀላፊነት ነው ቅድም እንዳልኩ ነው የፍኖተ ካርታው የትምህርት ፍኖተ ካርታ ከፖለቲካ አላማው ጋር መያያዝ መቻል አለበት ይሄ ህብረ ብሔራዊ ፌዴራላዊ ስርአት መሆኑ ፍኖተ ካርታው የፌዴራል ክልሎችን ስልጣን የሚጥስ ከሆነ ከፍተኛ አደጋ ይደርስበታል ይህ ፍኖተ ካርታ በተለያዩ ደረጃ ሄነስ ይጥስ ታየዋለ አንደኛ ምን ቋንቋ ስንተኛ ክፍል ላይ አሁን ያው አንዱ አንዱን እየካደ ነው የመጀመሪያው ድራፍት አንደኛ ክፍል ላይ አማርኛ ይጀምራል ይላል አሁን ሶስተኛ ክፍል ላይ ይጀምራል ይላል አንዱ ጋር እስከ ስድስተኛ ብቻ ነው የክልል ቋንቋ የሚካሄደው ይላል የተምታተ ነገር አለ ግልጽ የለም የፋይናል የሆነውንም የፍኖተ ካርታ ለማቅረብ ፍላጎት የላቸውም እየፈሩ ነው ያሉት አሁን ካለው ራሱ ስንሄድ ቋንቋ የመምረጥ በስንተኛ ደረጃ ላይ በስንተኛ ክፍል ላይ ማ ይማራል ይሄ የፌዴራል መንግስት ስልጣን አይደለም የክልሎች ስልጣን ነው የተማሪዎች በአንደኛ ክፍል ይህን ህል ቋንቋ መማር ይችላሉ ወይ ሶስተኛ ይችላሉ የሚለውንም ይሄ ራሱ ይህንን ራሱ መወሰን ያለበት አቅጣጫ ማስቀመጥ ይችላል ፌዴራሉ ግን ማስቀመጥ ያለበት የክልል ትምህርት ቢሮ እና የክልል መንግስት ነው ይህንን ጥሶ የሄደ አመለካከት ነው ያ ብቻ አይደለም ለምሳሌ ስምንት ክፍል ላይ ብሔራዊ ፈተና ይቀመጣሉ ይላል ሚኒስትሩ እስከ ስምንት ግን ያለውን ትምህርት የሚያስተምረው የሚያወጣው ክልል ነው በክልል ስልጣን ገብቶ ክልል ያስተማራቸውን ተማሪዎች ብሔራዊ ፈተና የምሰጠው ለምድን ነው ስለዚህ ይሄ ቅድም እንዳልኩ ነው ከመጀመሪያውም ጀምሮ የትምህርቱን ፍኖተ ካርታ ገና ሲያስቡት የፖለቲካ ሚሽኑን ማወቅ መቻል አለባቸው የፖለቲካ እዚህ ሀገር ሊሆን የሚችለው ፈጽሞ ሊዘነጋ የማይገባው ለ50 ዓመት ህዝብን ሲያፋጭና ሲያታግል የነበረው የብሔሮች እኩልነት ህብረ ብሔራዊ ፌዴራል ስርዓት የመገንባት ጉዳይ ነው ስለዚህ ፍኖ ተካርታው የክልሎችን ስልጣን ጥሷል የህጻናትን መብትም የሚጥስ ነው ይሄ ደግሞ የሆነው አንደኛ አጥኚዎቹ የዚችን ሀገር የማይመስሉ ወደ አንድ ወገን ያደሉ በመሆናቸው ነው ሁለተኛ ውይይት የተወሰነ ውይይት ተካሂዶበት ነበር በዛ ጊዜ የተለያዩ ምሁራን ብዙ ክሪሲዝም መለወጥ ያለበት ነጥቦችን አስተዋል። ይህም ደግሞ ለህዝብ በስፋት ልውይይት ሳይቀርብ ወደ ስራ እንዳይተከበር ብለው ተናግረቸው ነበረ የነዛን ምሁራን ግብአት አልተቀበሉትም አቆይተው ሴሜስተሩ ሊጀመር አንድ ሁለት ሳምንት ሲቀረቡ መግለጽ እዚህ ውስጥ የደበቁት ለህዝብ እንዳይጋለጥ ለህዝብ ትችት እንዳይቀርብና ሪጀክት እንዳይደረግ የተፈለገ አደባብሰው በህዝብ ላይ ለመጫን ያሰቡት ብዙ ሚስጥር በውስጡ እንዳለ ነው በነገራችን ላይ አሁን ስለ ቋንቋ ብቻ ነው እንጂ እያወራን ያለ ነው የታሪክ መጽሐፍቶቹ ምድር ነው እያሉ ያሉት እነሱ መታየት አለባቸው እኔ እንደማስበው የታሪክ መጽሐፍቶች ውስጥ ያሉት ኮንቴንት በምሁራኖች በደንብ ከተገምግሞ ለህዝብ ቀርቦ ውይይትና ክርክር ሳይደረግበት ወደ መተግበር እንገባለን ካሉ ይቺን ሀገር ወደ መበታተን ለማቃረብ የሚደረግ ነው በጣም ፍራጃይል ነው ይሄ ሀገር ይሄ አላስፈላጊ እንዲ አይነት ኮንትሮቨርሻል ነገር ውስጥ ታሪክ በጣም አወዛጋቢ ነው የግጭት የፍጅት ታሪክ ያለብን በታሪካዊ ክርስተቶች ና ሁነቶች ውስጥ እስካሁን ማንስማማባቸው እስካሁን ከፍተኛ ኢሞሽን የሚያጭሩ ጉዳዮች ያሉበት ሁኔታ ውስጥ ነው በዚህ ሁኔታ ላይ የታሪክ መጽሀፍቶችን እና ሌሎችን ህዝብ በደንብ ሳያቸው ወደ ስራ ለመግባት መዘጋታቸው ምን ያህል ዳፋር እንደሆኑ ነው የሚያሳየው መልካም ይህ ኢንፍኖ ተካርታ በተቻለ መጠን በዚህኛው የ2012 የስራ ዘመን የትምህርት ዘመን ለመተግበር በተወሰነ ደረጃ በ2013 ደግሞ ሙሉ በሙሉ ስራ ላይ እንዲውል እንደዚህ አይነት አካሄድ ላይ እንዳለ ነው እንደዚሁም የትኩረት ኤሪያዎች የተባሉትንም ገልጸው ነበረ በዚህ ውስጥ በዚህ አጋጣሚ በመግለጫው ላይ እንደ ኦኤምን በብዛት የመጣ የነበረው የተማሪዎች ቅሬታ በጥያቄ አቅርበን ሙሉ በሙሉ አልተሰረቀም እርግጠኛንን በማለት ሚኒስቴሩ ገልጸውልናል ነገር ግን በክልል ደረጃ በትምህርት ቤት ደረጃ መሆን የነበረበት ልዩነት ምናልባት በክልል ደረጃ ሆኗል ተማሪዎች እጅግ በጣም ያልጠበቅ ነው ውጤት ብናል የሚል ሲያነሱ ነበረ ሚኒስቴሩ ምንም አቋም ሲገልጽ አልነበረም ግን እኛ በጠየቅ ነው መሰረት ምንም አልተሰረቀም እርግጠኞች የሚል ብቻ ነው የሰጡን ይህን ነገር በደንብ አንድል አድርገውታል ማለት ይቻላል ጀዋር እኔ በጣም ነው የገረመኝ ትምህርት ፈተና አልተሰረቀም ብሎ መናገሩ በጣም በጣም ነው የገረመኝ እና ለሀገር እንዳዝን ነው ያደረገኝ ምክንያቱም አይደለም በሚኒስትሪ ውስጥ ያሉ ከዛ ርቆ ያሉ ሰዎች ፈተናው እንደተሰረቀ ስለታወቀ ነው ኢንተርኔት የዘጋው ፈተናው እንደተሰረቀ ፈተናው እየተካሄደ በነበረበት ወቅት ፈተናው ፈተና ብቻ ለም የተሰረቀው የአንሰር ኪ ነው የተሰጣቸው ኮዱ ነው የተሰጣቸው ለልጆች ፈተናው ውጤት ሲመጣ አምስት ሺህ ተማሪዎች አይደንቲካል ተመሳሳይ ውጤት እንዳመጡ የክልል ትምህርት ቢሮዎች ደርሰውበት እዛ ውስጥ ያሉ ደርሰውበት ፈተናው ለተማሪዎች ሳይደርስ ይሄ ነገር ይመርመር ተባለ አልመረመሩትም የኤስቲ ፈተና የአንዱ ኮድ መልስ ለሌላ ኮድ ደርሶ በዛ ታርሞ ተማሪዎች በሙሉ ሾቀው ምንም የርምድ ስራ ሳይሰጥበት በጣም ይገርም ነው አንድ አስተማሪ ተማሪዎቹን ያውቃል ሁሉም ተማሪ ሲሲዳ ዲዲ የሚያመጣ ከሆነ ችግር እንዳለ ወይ በፈተናው ችግር አለ ወይ በመልሱ ላይ ችግር አለ የሆነ ነገር ተፈጥሯል ስ ሎጂካል ይህንን እያዩ የገለጹ ሰዎች ናቸው እንደኔ እንደኔ እኔ በጣም ገርሞኛል እነዚህን ሰዎች መንግስት ከስልጣን አባሮ እስር ቤት መክተት ነበረበት አልተሰረቀም ብሎ ዛሬ አይኑም በጫው የሚናገር ሚኒስተር በግልጽ በምን መልኩ ነው ተማሪዎች ከአንድ ትምህርት ቤት ያሉ ተማሪዎች በሙሉ በሶስት ትምህርት መቶ መቶ የሚደፍኑበት ከዛ በእንግሊዝኛ 18 ሀያ ሶስት የሚያመጡበት በልጆች መሳለቂያና መሳለቂያ ባለፈው ሳምንት የሆነውን ጉዳይ አልተሰረቀም ብሎ መናገር ደፍረት ብቻ ሳይሆን ውርደት ነው በእኔ ምክንያት እኔ እኔ ያን ሚኒስቴር ቢሆን እዛ ቢሮ ተመልሻ አልገባም ስልጣኔ ነው መለቀው ነገር በጣም በሚገርም ሁኔታ እየተሰራን ያለው ተመሳሳይ ነጥቦቹም ላይ ምንም እርምጃ የመውሰድ አካሄድም አይታይም እንደዚሁም ተማሪዎች የሚያቀርቡትን ጥያቄም የን መደባበስ ነገር ነው የሚታየው በምን አይነት መልኩ አሁን በእንደዚህ አይነት መልኩ ወደ ትምህርት እንትን እየገቡ ነው ያሉት ማለት አካሄዱ ለትምህርቱ ሴክተር ምን ያክል አደገኛ እንደሆነ አያሳይም ምናልባት እንደዚህ ዝምታቸው ይሄ መንግስት ውስጥ ያሉ ሰዎች የሆነ እርግ አላለባቸው አለባቸው ሰው እጃቸውን ካልጠመዘዘ ወይ ደም ካልፈሰዘ ግልጽ የሆነውን ስህተት ላለማረም የሚያደርጉት ጥረት በጣም ይገርመኛል። በትግሉ ወቅትም ይሄ ይገርመኝ ነበር ያንን ስለምናቅ ኤክስፕሎይት እናደረጋቸው ነበረ በትግሉ ወቅት አሁን በዚህ ዘመን ፈተናው መሰረቁ በግልጽ በትምህርት የትግራይ ክልል ቢሮ የአዲስ አበባ የኦሮሚያ ፈተናው ላይ ችግር አለ ያ ብቻ አደለም በብዙ ክልሎች ያለፉ ተማሪዎች በሚገርም ሁኔታ በአብሬክ 20 በላይ ባላለፈበት ሁኔታ ይሄን ይላሉ ለምን ነው ዳታውን ግልጽ የማያደርጉት ለምን ነው የሚሸፋፍኑት ትምህርት እኮ ነው ይሄ ቀላል ነገር ነው ትምህርት ስለሆነ የህዝብንና ሀገርን የሚመለከት ነው ዳታውን ቁጭ አድርጎ ለምን አያሳምነ አልተሰረቀም ይሄው ይሄን ተማሪ ነው ያለፈው ይሄን ተማሪ ነው ይሄን ያቀረበው ብለው ማስቀመጥ ሲቻል እየሸፋፈኑ አለም ያወቀውን ፀሐይ የሞቀውን ጉዳይ ፈተና አልተሰረቀም ብለው መሄድ እንዳውም አንዳንድ ያስባለሁ ሳቦቴጅ መንግስትን ሳቦቴጅ እያደረጉ ነው ወይ ሰዎች እንጂ የፈተናውን ጉዳይም ስታየው የፈተና ኮንትሮቨርሲ ሳያልቅ በላው ላይ ደግሞ ባናት ባናቱ አሁን ደግሞ የሮድ ኮንትሮቨርሲ ማምጣታቸው የኢንተርናል የፖለቲካል ሳቦቴጅ ለማድረግ እና በዚህ መንግስት ላይ ህዝብን ለማነሳሳት የሚያደርጉት ነገር ካልሆነ በስተቀር ሌላ ትርጉም ልጅ የሚሰጠው አይመስለኝም እናመሰግናለን ጃዋር መጨረሻ ላይ በተለይ በፍኖተ ካርታው ላይ እንደ ኦሮሚያ ክልል የኦሮሚያ ትምህርት ቢሮ ምንም እዚህ ግባ የሚባል መግለጫ የሰጠው የለም ወይም ማብራሪያ የሰጠው የለም አቋማቸው ምንም አልታወቀም እንደ ኦሮሚያ ክልል ያለውን የሚያስተዳድር የትምህርት ሁኔታ ማለት ነው መልእክት ካለ ይህም ፍሮቶ ኦሮሚያ ውስጥ እናስተምራለን ብለው ባያስቡ ይሻላቸዋል ምክንያቱም ይህ ህዝብ ለአምሳ ዓመት የታገለው እንዲህ አይነት የአድሃሪያን ና የአህዳዊ ስርአትን በህፃነቶች ላይ እንዲቆለል ሳይሆን ለዛውን በዚህ ዘመን በዛሬ ተውና በጨለማው ዘመንም የኛ ህዝብ በጠመንጃ እንጂ በግድ በላው ላይ የሚጫነውን ፖሊሲ ተቀብሎት ታያቀም ዛሬ በትግሉ ይህን ነጻነት ከተጎናጸፈና ይህን ለውጥ ጉዞ ከጀመረ በኋላ እንዲህ አይነት በደባ የተዘጋጀ የህዝቡ እንድን ለመሻረፍ ህብረ ብሔራዊ ፌዴራላዊ ስርዓትን ለመገንባት የፈሰሰውን ደም ደመከል በሚያደርግ አይነት ፍሮተ ካርታ በኦሮሞና ኦሮሚያ ልጆች ላይ እጭናለሁ ብሎ የሚያጣ ከሆነ ትምህርት ቢሮ ራሱ ህዝቡን አያቅም ማለት ነው ህዝቡን አያቅም ማለት ነው ደግሞ ይህ ትምህርት ቢሮ ከዚህ በፊት ተፈት ነው ስለሚያ ከዚህ ባለፈው አመት ከተዝጋለ ቁቤን ቀይረውት ነበር አልቀየርንም ብለው ሲሙሉ ቆይተው መጨረሻ ላይ ለወጡት አሁንም ቢሆን ሳይዋረዱ ራሳቸውን አስተካክለው በዚህ ፍኖ ተካርታ ላይ አንደኛ በኦሮሚያ ብቻ ሳይሆን በፌዴራል ደረጃም ይሄን መሮጥ ይሄን ግርግር ይሄን መሸፋፈን ትተው ከምሁራን ጋር ቁጭ ብለው ተዋይተው ምሁራን የተስማሙበት ፍኖተ ካርታው በደንብ ታይቶ መቅረት ያለበት ቀርቶ ማለፍ ያለበት ካለፈ ከተስማሙበት በኋላ ያለ ህዝብ ቀርቦ ህዝብ ከተስማመ በኋላ ነው ወደ ህጻናቱ መውረድ ያለበት እንጂ ዛሬ ከስንት ትግል በኋላ ከስንት መስዋዕትነት በኋላ በተሸፋፈነ ሸር በተሞላበት የፌዴራላዊ ስርአት ለመገንባት ያላችን ህልብ የሚያጨናግፍ አይነት ፍኖተ ካርታ የትምህርት ፖሊሲ በኦሮሚያም በኢትዮጵያም ስራ ላይ ሊዋል አይገባም ለማስዋል የሚያይችል ምድራዊ ሀይልም ያለ አይመስለኝም ይሄንን ሁሉም ማውቅ አለበት በጣም እናመሰግናለን ጊዜህን ከኛ ጋር ስላሳለፍክ በጣም እናመሰግናለን ክብሯን ተመልካቾቻችን ከኦኤምን ወደ እናንተ ሲተላለፍ የነበረው ልዩ ዝግጅታችን ይህን ይመስል ነበረ መልካም ጊዜ ይሁንላችሁ